ሰናይ ሰናይ የሽማርት የአይንዎ ሲሳይ ምርጥ ጥሬ ስጋ በደም ባለኛጋ የሺጤፍ እንጀራ ዝናው የሚጠራ ለባልትናው ጤት የሽናት እመቤት የሽማርት ብክላለ ነጻ መጠጥ አለ ጣፋጭ ኬክ የሽማርት ያማርጡ በአይነት በጣም ለቸኮለ drive through malle yeshimart kegezu yatarfallu bizu lefitnet letrat min gizem yeshimart እንደኔ አረ ይሄ ዶክመንት አውቀዋል አውቀዋለሁ እያንዳንዱ ወረቀት ላይ ፈረም እዚህ ላይ ማን ያፈረም አገናኝ ሊገሉኝ ና ፍቅር ድረስልኝ እባክህ ድረስልኝ ፍቅር ወይኔ ጉዴ ወይኔ ሚሴ ምን ያርክ ነው? ፈርም ህይወቴን ኢኮኖሚ አመሰቃቀለው ፈርም አለ ምን ያርክ ነው ሪያስ? ሲያሴሩብን ደርሼባቸው በንግግር ማሳመን እየተቻለ ህግ ባለበት ሀገር ቀደደው እንዳትቀደው ቀደደው ዳትቀደው ሳያ ሳይጠቅምን ቀደደው ቀዳለው እንዳትቀደው ቀደደው
ሄደኒ እዚህ ውስጥ ቃለልሽ አውጮ ይህንን ደብዳቤ የምትከፍቺው የትዳር አጋር የሚሆንሽ ትክክለኛ ሰው ስታገኝና ስትመርጪ ከሱ ጋር አብራችሁ ከፍታችሁ አንብቡት። እስከዛው ሚስጥር አድርገሽ ሰው ከማይደርስበት ቦታ ደብቀሽ አስቀምጪው። ለኤርሚያስም ቢሆን ስለዚህ ደብዳቤ እንዳትነግሪው። ልጄ እወድሻለሁ። ባካት እንጫነች ዝም ብለህ ታጠበ። አረ በእግዚአብሔር ማች ለዋቅር ባካት እሺ እሺ ግራ ለብለኝ። አረ በእናትህ ማች አረ በእግዚአብሔር እሺ አብሰው あ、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 あ
አረበናት እሺ ያካተለ ነው ትችኝሪ ቢዩሺ ቀለው እስራኤል ምን ደሞ ወዶ ታቀለ በጣም ወዳቸው መኪኖች ስለሚያሳይ እሺ ተመኝ እስክንገዛቸው እንጠባቸው አይደል በእውነት ገባ ገባ ግባ ነደ ድሮም ያለ ፊልድ ይገርጭ አንተ ጣብ ነው ይላል አይገርም ዋው ያው ቀለም ቀለም ናስኪ እስካሁን መኪና ታጥባለህ 30 ሞት ሙሉ ያንተ ኩዮች ጃፓን ውስጥ መኪና ያመርታሉ አንተ መኪና ያጣብ ውራ አንጀርጅር እነሱ ያመርቱት እኛ እንደላላችኋለን አይደል ቶዮ መጣሉት ይቅርታ ፍሬንድ ከጠብቋችሁ መኪኖች ጋር ፎቶ መንሳት ስለሞዱ ነው እንዴት ተነሳ ሳይክ እንዴት እንዳስጠላኝ እኔ ደሞ ጉረኛ ነበር ምትመስል ደሞም ነበርሽ ቀድም ነው አጣለ አንበረከኩሽ አላንበረከከኝም እዲ እኔ ድምሽ ትንሽን ቆይ ሰዓቱ ነው የተሻለ እኔ መሸብናልኩ እንዴ መቼ ነው የምንጋባው? ትምህርታችንን ስንጨርስ ገና 3 አመት እኛ እናቀርባለና ዛሬ እኮ ወይ ልደቷ ነው። ዛሬ? እኔም ጋር የተገናኘንበት ሁለተኛ አመታችን ዛሬ ነው። እሺ ምን ልሰጣት አሰብክ? ያው መጻፍ ነው። አምና ምንድን ነው የሰጣት? ያው መጽሐፍ ሳይ አምና መጽሐፍ ዘንድሮም መጽሐፍ
ለምን ቤቷን ለብረ ተረግላ? እሺ እና ምን ስታት? ስማ መጽሐፍ እኮ ህይወት መስጠት ማለት ነው። አረ እባክህ። ወይ ምን ልትብሉ? እሺ ምን ልስታት? መኪና ቁጣ አይደለ ሷሚ ወበኔ አቀመንሽ ምን ልስታት ይችላል? ለሌላ አሰሰበ ይሄንን ወርቅ አባቱን የገዛልኝ ለልጅቷ ይሄንን ስጣት ለሷ ይገባታል። በጣም ነው ማመሰግን። ለኔ ግን መኪናስ ማሚጁ ባምላም አይነፍ ማች ወይም አባክ ይሄንን ልጅ ባክ መከረልኝ አስተምርልኝ። ወክራል ምንም ሴት አያዝ አያቀበል አስተምርልኝ ባክ። ትሪትመንት የፈለከውን ብለው ግን አስተምርልኝ። ነገር ጓንች ፊት ነው ምን ደስም ብቻችሁ ዚያው ዚያው ፎስት ዶክተር ነው ሰው ደሞ ያንገቱ ስራ አካባቢ ነው ብትሎ ተጠፈ ብለ እነሱ ማለያየት ሲፈልግ እንዶ በጣም ይጨንቀኝና ምን ትሸበም እንደማላያዩ ተቀልሽ በሌባጉም አንዴ ትክክ አድርገን ማለያየት በቃ አውራ ጨረስክ። አንተ ደሞ ለማች ትክክ እንዴ የቆንጆ ልጅ እንፈልገለ ማሚ የኔ ማች እንዴ ብሎ በቀለብራት ትገኝ እና ለነዳጅ ቆፈረ ነው ምታውጣት። ከነዳጅ በፊት መኪና ያስፈልጋል። ከቺክ በፊት መኪና አሪፍ ሞዴል መኪና አስበው ስድት ያለች ዞር ስልኩ እንዴ ቺክ ከቢና ጭበርሽ በምን እንደገባች አለቀ። መኪናው ምንድን ነው እየተጫወተሽ? በቃ መኪናው ምንድን ብቻ ነው ከኔ የሚጠበቀው ባለው እንዴ በህልም ስትጓዝ አደረ ወይ የት ነህ? ከክላስ እየወጣሁ ነው። ስንት ሰዓት ነበር ቀጠሯችን? 5 ላይ ካልፈለ። ማናት ደግሞ አጠገብህ ያለችው? ወይ የት ጋር ነሽ? ኤዲ ማለት እሷ ነች። ክላስ ቤት ነች። ኦኬ ሃይ ሃይ ኤዲ አየዋት። ወንዴ ደውልልኝ። ኤዲ ምን እየሰራሽ ነው? ሲጀመር ማርፈድ አልነበረብኝ። አሳይመንት አልጨረስንማ። ኤዲ ፕሊዝ እንደዚህ አትሁን። አዝርና ነጭ ሙት ይለው ድኖስ ላይና ስላንተ እስከናቆች አኩያለሁ። ንቀበሉ ምንስልሻል? አዎ ይግን አይመስልኝ። ምክንያቱም አባባ እኔ እንዲወዱኝ ጓደኛሽ ስለሆንኩና አብረን ስለምናጠና እንጂ እንደዚህ ፍቅረኛሽ መሆኔን ቢያውቁ እዛሽ ግቢ ድርሽ የሚያደርጉኝ ነው። አባባ እኮ እንደምታስበው አይነት ሰው አይደለም። እሷን በሀብቱ በኑሮ ደረጃ አይለካም። ግድ ደግሞ መለካት አለበት። እስኪ አስቢው የኔና የንቺ ኑሮ እኮ ማለት ነው የባጃጅ እና የቪኤት አይነት ልዩነት እኮ ነው። ከመኪና ጋር ይወርክ ምሳሌ ሁሉ ስለመኪና ነው አይደል? ታዲያ ባለው ነገር እኮ ነው የምትመስለው። ከአባትሽ በላይ ደግሞ የምፈራው ያ ወንድምሽ የሆነ ሃርድሺፕ ፊት እኮ ነው። በተለይማ ድንገት እያጠነን ይመጣ የለ አስተያየቱ የሆነ ነገር ሳይሆን በቃ የሆነ ፍቅራችንን ያወቀብን እየመሰለኝ እንዴት እንደምደነብረው ስትግባቡ በደንብ ተውጣለ። እሺ አይ አገልካለሁ። ቀለም ያሬት ነው ማሽኩ። ምን እና ማሽ ሆኖ ነው የሚያጥቡ መኪና ገጨው? ቶሎ ነው መጣው። ምንድን ነው ማሽ የሚያጥቡ መኪና ተንሸራቶ ገጨው እኮ ነው ምንድን ነው? What?
ወይ ቀለም እሷውነች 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 ካንጀቴ ውስጥ ልቃ የገባች እንደ ኤደን ባህር እንደ ገነት ወንዞች ቆንጆ የአይን መስህብ አንተ ምንም እንዳትል እዚህ ደግሞ እንዳሸንጉሊት ደውል ማለሽ ምን አገባ እንደፈለገ ይችላል ልጆቼ ቅርና ችግኝ የሚመሳሰሉበት ብዙ ነገር አላቸው። ሁለቱም እንክብካቤ ይፈልጋሉ። ካልሆነ ግን ፍቅርም እንደ ችግኝ ያረጃል፣ ይሞታል። ፍቅራችሁን ተንከባከቡ። አሁን በሉ ትከሉት። ሰላም ምንድነው ይሆን ያለው? ምን ነው? 5 ሚሊዮን ብር በላይ አታንቀሳቀስም ማለት? እሺ አንዴ ጠብቀኝ። አዎ ያሚያስ እዚህ ጋር የሚያሳየኝ ከዚህ በፊት አንተ ብትሆንም ሂሳቡን የምታንቀሳቅሰው አሁን በኋላ ግን ከ5 ሚሊዮን ብር በላይ እንዳታንቀሳቀስ ታግደሃል። ያለህ ወክልና ይሄን እንድታደርግ አይፈቅድም። ጥያቄ ነበረኝ። ጠይቀኝሽ። ለምንድነው የኔ ነገር ማይጠል? ያንተ ኃይለኝነት ገደብ የለውም። ከማልወጣበት ከባባር ነገሮች ውስጥ አስገብተኸኛል። ቢሆንም ግን ስኬታማ ነበርኩ። አንተ ስኬት የምትለው ገንዘብ ማምጣትህን ብቻ ነው። ከዚህ ጀርባ የማመጣብን ነገር አታይም። ለዚያ ነው ቤተሰቡን አደጋ ውስጥ ከተዋለህ ብዬ ማስበው። አሁን ግን ብቻ ነህ። ኤደንም አታግዝህ
ገና ተማሪ ነች። ተረጋግተ ነገሮች በማስተዋል ተራመድ። የኔ ነገር ማይጠም አንተ እንዳልከው ችኩልና ኃይለኛ ስለሆንኩ አይደል? ከልጅነት ጀምሮ እንደማትወደኝም እንደማትወልኝም አውቅ ነበር። እያንዳንዱን እንቅስቃሴን በዚህ መልኩ ነበር ምረዳው። ፈጣሪ የሚያውቀው ይሄዳል። ልጄ ለይቼ አድልቼ አላውቅም። ለዛ ነው እኔ ሳላቅ ሀብቱን በሄደን ስም ያዞርከው። ታዲያ ይህ ምን ችግር አለ? ኤደን እህትህም አይደለች? እንደ ህፃን አታለልከኝ። አላታለልኩም። በእሷ ስም የማድረጌ ምክንያት ብቻ እንዳትወስን አብራችሁ እንድትመካከሩ እንጂ ሀብቱን ወደ እሷ ለማሸሽ ፈልጌ አይደለም። ኤደን እዚህ ሀብት ላይ ምን አስተዋጽኦ አድርጋለች? የዚህ ሀብት አብላጫው ከእሷ ይልቅ ለእኔ ይገባ ነበር። ተው፣ እንዲህ አትበል። እህት ነች። እህት አትበለ። እንደዛማ ብታስብ ኖሮ ሙሉ ንብረቱን በእሷ ስም አታደርገውም ነበር። እሷም እህቴ፣ እናንተም ወላጆች አይደላችሁ። አሁን ግን የእኔን ህልውና በእሷ እጅ አደረግከው። ውክልናዬን አንስተ እገዳ አስጣልክብኝ። ተው አንተ ልጅ፣ ምን አለ ቀና ቀና ነገር ብታስብ። እንዴት ላስብ? እድሜን ሙሉ የደፈውበትን ንብረት ለእሷ ዙረ እንዴት ላስብ? ሰይጣን አትሆነብኝ። ለእኛ ልጃችን ነህ። ንብረትህን ከእኔ እያሸሸ ልጃችን ነህ አትበለኝ። አባባ ንብረቱን በስሜ አድርግልኝ። ሀብቱን በአንተ አድርጌ ኤደንም ሜዳ ላይ ልጣላት። እሷ ድርሻህን አትከለክልህም፣ አንተ ግን አትሰጣትም። ጠንቅቄ ያውቃል። ደግሜ ልጠይቅህ፣ ሀብቱን በስሜ ታዞርልኛለህ አታዞርልኝ? ታስፈራራኝ። ባላደርግልህም ኤዲ፣ አባባን ቻው ብያቸው መጣሁ።
እና ምን ይሻላል? ቀለም ምን ልታረጋስ? አላውቅ። በጣም ጭንቁኛል። ናቲስ ጭባል አልቀመጥ ጭባል ይታለች ተቀመጥ እናቴ ይታለች አትስዳ እናተን ይጋለች እናተን ምቀማ ያየውን ምስጥር አፍሙን ያስካካተ ብቻ ሌላ ከደንገ ያለኔ ፍቅር ምንነት አቁ ያካሉን ሁለቱም ገላችኋል ቀለም በቃ የምትይም ለፖሊስ እናመልክ። ምን ብለን ነው ለፖሊስ እናመልክተው? የት እንዳለች እንኳን አናቅም። ቢገላትስ ይኸው ጫፏን እንካትና ደፋዋል። ቀለም ዝም አትበል፣ የሆነ ነገርማ ማድረግ አለብን። ናዝም ነን ምንለው? ይመዝማል። ቀለም ይሁን ነገር ማድረግ አለብን። ዝም ማለት የደን አይስክሬም አስለምዳሽ እንጀራ አስጠላሽ አይደል? ይሄን ካልበላሽ ደግሜ ሌላ ምግብ አላመጣ። ካልበላሽ ደግሞ ምግቡም አንቺም ትደርቃላችሁ። ወንዴን አግኝታችሁ ታጣቁ? ሳይሞንን ትምህርት ቤትም መጥቶ ያውቃል። ለምን አደውልለት? በጤና አይመስለኝም። ስደውልለት ስልኩ አይሰራም። ለቅሶውንም አልሰማም ማለት ነው? አይመስለኝም። ቢሰማ ይመጣ ነው። ወንድ ጋር አብረን ደርሰን ለአንድ ሰዓት እንኳን ሳያየው ወይ ሳይደውልልኝ ብሎ ያውቅም ነበር። እና ምን ይሻላል?
ዛሬ ነው እና ካልመጣ እጅ ይፈልጓል። እንደሱ ሳይሻል አይቀርም። እኛም እንፈልጓለን። ሄሎ ተመለስ። እያንዳንዱ እንቅስቃሴ በአይኔ ቁጥጥር ስር። ለሙ የመኪናው ጋር ይደውል። አንተ ሂድ፣ እኔ እዚህ ልከታተለው። አሁን ዝም ብለን ሂድ። ሲመሽ ተዘጋጅተን እንምጣ።
ለማንም አትንገር ብዬ ነበር ወደኛ ባንተ ድክመት እንደምትቆጣ ወረድ እና ማቸኩ ስራ ከገቡ በጣም ብዙ ጊዜ ሆናቸው ምን ሆነው ነው እኔ እንጃ ካንቺ ጋር ተገናኙ ምን እንደ እኔም ጠፍቶብኛል በሰላም ነው እንደዚህ ተቆረ የለበሽ አባቴ አመሰግናለሁ ፈጣሪ ያጽናሽ ሸሽዬ ወንደ በረልሽን ስሙ ወንደሰም ወንደሰማን ወንደሰም ብሩክ ስንተኛ መተማሪ ሰከንድ ዊዝድሮ አልሞልቷል ናቴ ማይ ተፈልጋል አችል እሺ በስልክ አገናኝ አታስቡ እናት ጋር መገናኘት ምችለው ሚሽንን ስጨርስ ብቻ ኤደን ካንተ እንድትርቅና እንድትጠላ ማድረግ ናቴ ነው ፍነስ ኤደን አለይ ሞዶ ጓደኛዬን ገደልኩ ይህን ሁሉ የምታደርገው ለምንድን ነው ከእኔ ምንድን ነው የምፈልገው አድርግ የተባልከው ማድረግ ብቻ ነው ከአንተ የሚጠበቅ ምንም አይነት ጥያቄ የመጠየቅ መብት የለህም እስከ መቼ ነገሮች እስኪረጋጉና ከሄደን የምፈልገውን ነገር እስካገኝ ለጊዜው ማወቅ የሚገባ ይሄ ብቻ አስተውል ደግሜ ላስጠንቅቅ የጓደኛህን ሞት ጨምሮ አንድ ሚስጥር ወጥቶ ባገኝ መጀመሪያ እናትን ከዛ ኤደንን እገላታለሁ እሺ እምላኒ ስታት
ወንዴ ትዝ ብሎሽ ነው አይደል? አይ አው ወንዴ መጥፋቱ ለክሷ ለመድረሱ ገርሞኛል። ምንም ያስፈራ ነገር የለም። እነቱን ብቻ ነገርኝ እኔ አልቀወምሽ። ኤርሚ ወንዴን በጣም ነው የምወደው። ከመጀመሩ ከሁለት አመት በላይ ሆኖናል። ሄዲ ድብቅ ነሽ? ይሄን ያክል ጊዜ ለምን ሳትነግሪኝ? ፈርጬ። ታዲያ መቶ ለምን ለቅሶ አልደረሰ ነው? እኔ እንጃ ለምን መምጣት እንዳልፈለገ አላውቅም። ስደውልለት ስልኩ ዝግ ነው። ቤታቸውም ስሄድ አጣሁት። እዚህ አባባ ሐዘን ውስጥ ነሽ የምታስታውሽው? ምን ያህል ብታፈቅሪ ነው? እሱም ማጣት አልችልም። እሱም ካጣሁ ሁለት የማልችላቸው ሐዘኖች ነው የሚሆኑብኝ። በሽ ነ የምፈልገው መቼ? አሁን ነው ሄድ። ይህ ልጅ በጤናው ላይሆን ይችላል። የሰው ልጅ ብዙ ነገር ያጋጥመዋል። በይነ የምፈልገው ወንዴ በሰላም ነው? ለምን ጥለኸኝ ጠፋ? የአባባ መሞት ልነግር ብደውል ስልክ አይሰራም። ቤትም ብመጣ ዝግ ነው። ትምህርት ቤትም ስራ ቦታም የለህም። ሰውን ብልክ ሊያገኙህ አልቻሉ። ወንዴ ምንድን ነው ነገሩ? ምን ሆነሃል? እማማ ደህና አይደለችም? አናግረኝ እንጂ ለምን ዝም ትላለህ? ኤርሚን ፈርተኸው ነው? ሁሉንም ነገር ነግሬዋለሁ። በእኛ ደስተኛ ነው። ኤደን፣ እንዴት ለምን ብለሽ ምክንያት የነጠይቂ? እኔ ያልሆንሽ ድጋሚ እኔንም እማማንም ለማየት አትምጭ። ምንድን ነው የምታወራው? ከእኛ ራቂ። እኔና አንቺ የተራራቅን ዓለም ሰዎች ነን። ይኸውልህ ወንደሰን፣ ኤደን በጣም ትወዳለች። በአንተ እየተጎዳች ነው። ምንድን ነው ችግር? እንደ ቤተሰብ ተወያይተን መፍታት አንችልም? አንችልም፣ አልችልም። ወንዴ ምንድን ነው የሆንከው? ምንድን ነው እንደዚህ በአንዴ ቀያየረ? እሺ ምን ሰምተህ ነው? እውነታው እኔና አንቺ አብረን መሆን እንደማንችል ብቻ ነው የማውቀው። ወንደሰን፣ ሐዘኔን አታብዛው። ምንድን ነው ከእኔ ሊያርቅ የሚችለው ምክንያት? እሺ እማማ ማውራት ፈልጋለሁ። የት ነች? ከዚህ በላይ ምንም ላወራሽ አልችልም። ኤደን ዳግም ወደ እኛ አትምጪ። በቃ እኛን እርሺ። እንዴት ነው እንዲህ በቀላሉ እርሽኝ የምትለው? እኔ እኮ በጣም ነው የምወድህ። ያለ አንተ መኖር እንደማልችል ጠንቅቀህ ታውቀዋለህ። እስቲ ከቀናቶች በፊት የነበረውን አስታውስ። ወንዴ እኔም ማላውቀው ችግር ውስጥ ሆነ ሊሆን ይችላል። ችግርህን ንገረኝ እንጂ ምን ላያት በለኝ። ሁሉንም ነገር አብረን እንጋፈጥ። ወንዴ Oh!
ምንድን ፈተና? ምን ላድርግ? ኤደን ከዚህ በላይ ተስፋ እንድትቆርጥ ማድረግ ይኖርብሃል። እሱ ትላንትና ለሰራው ክፍል ያስገደልከኝ አንሶ ፍቅሬን እንሸጥ ልትፈልጋለህ? እንደዚህ እንደምታስበው እርካይ ሰው አይደለም። እሺ ለምንድን ነው እንደዚህ የምታደርገው? ሀብት በቃ ለዚህ ስትል ነው እንደዚህ አባት ላይ ጨከንከው? አረመኔ ነህ ኤርሚያስ። አባትን አባት ያደረ ባይወልድ ባይወልድ አባባ እንደ ልጅ አላሳደጉ? ታዲያ ይህ ሁሉ ጭካኔ ለምን በሳቸው ላይ? የዚህ ሀብት መነሻው እሱ ቢሆን ከልጅነቴ ጀምሮ አብሬው ለፍቼ እዚህ ያደረስኩት እኔ ነኝ። ሀብቱ ማንከለከለ? የእሳቸው ሀብት ማለት ያንተ ማለት አይደለም? እኔም እንደሱ እያሰብኩት ሸፍቼ ነበር። አንድ ቀን ግን ሀብቱን በሙሉ በኤደን ስም እንዳዞረው አወቅኩ። ወንድስ ይህንን ሀብት እዚህ ለማድረስ ብዙ ዋጋ ከፍያለሁ፣ ብዙ ነፍስ አጥፍቼበታል። ባገባህም ነገሮች ግልጽ ይሆናሉ ይመስለኛል። አሁን ኤደን ካንተ እንድትርቅ በምን መንገድ ልታሳምናት ትችላለህ? እምነግርህ ቦታ ይዛት ትመጣለህ። እዛ በምታየው ነገር ታምናለች። ከዛ በፊት ግን እናቴን ማየት እፈልጋለሁ። ምንም ሊያናግረኝ ፍቃደኛ አይደለም። ምክንያት ሊሆን የሚችል ምጠረጥር ጉዳይ አለ? እኔ የምለው ምክንያት የለኝም። ወንድም በሌላ ሴት አልጠረጥረው። ምናልባት እማማን አሟት ገንዘብ ችግሩ ከፍቶስ ሊሆን ይችላል። ሌላ እሱን ስሜት በአንድ ሊቀያየር የሚችል ምክንያት አለው። የት እንደሚሆን ሰዎች እንዲከታተሉ አደርጋለሁ። እንደዚያ አትሁን።
ألو وندي يتجيات لمدا ተነጋግረን ጨርሰናል አይደል? ወንዴ እውነት አንተ ነህ እንደዚህ የምታናግረኝ? እሺ አንድ ጊዜ አናግረኝ። ምንድነው ማናግረሽ? በዚህ ሰዓት ከዚህ ልጅ ጋር ምን ታደርጋለህ? ነገርኩሽ አያገባሽም። አያገባሽም? Thank you.
እሺ ዶክተር እንዴት ነች? ወይ ለጊዜው ተርፋለች? ሆን ብለ ያደረገችው ስለሆነ ጥልቅ የሆነ ሳይካትሪስት ክትትል ያስፈልጋታል። ከጎኑ አትለዩት። ኤደን ሆስፒታል ገብታለች። ምን? ምኑና? ለሊት መርዝ ጠጣ። ምኑና ሞተች እኮ አላልኩ። ተርፋለች ነው ያልኩ። ተርፋለች ትለኛለህ? ምን እንደረሻት አትቆጥ። አንደኛው ገላት ትገላገላ ታይሻለህ ነው? ሀብቱ ገና በስሟ ነው። በስሜ ማዞር አለብኝ። ቤተሰቦቿ እንደማልወለድ ስለሚያውቁ ንብረቱን እንዳለ ይከፋፈሉታል። ጨካኝ ነው፣ በጣም ጨካኝ ነው። ሰብአዊነት አይሰማም። ምንም አይነት ደስታ ያቀ ትንሽዬ ነበር። አባባን ስገለው ጨርሻለሁ። ሻውን ከኔ ምንድን ነው ፈልግ? ለምን ጠራኝ? ኤደን ተወዳለች። ያላንተ መኖራችን የሷ መኖር ደግሞ ለኔ ያስፈልጋል። ስለዚህ ደግመ ቅራባት ቅራቹን ቀጥል። ከዛ ይልቅ እኔ እናንተ በአንድ ነገር እንስማማ። ወም አንተ የምትፈልገው ሀብቱን በስምህ አዙረህ የግል ማድረግ ብቻ ነው። እኔ ደግሞ እናቴንና ኤደንን ነፃ ማውጣት። ስለዚህ በቀላሉ ሀብቱን የግል የምታደርግበት መንገድ እኔ ላመቻቸው፣ አንተ እነሱ ለኔ ተውልኝ። እንዴት አደርገ ነው ሀብቱን በቀላሉ በእጅ የምታስገባው? ኤደን አንተን ታምናለች። በፍጹም አትጠራጠር። ድጋሚ ቀርቤ እንድታገባኝ ጥያቄ ላቀርብልህ። ከዛ በፊት ግን ሀብቱን በሙሉ በስም እንድታዞርልህ ልንገራት። አንተም በተመሳሳይ ይህንኑ ጥያቄ ታቀርብላታል። ለጊዜው ብታመነታም እርግጠኛ ነኝ እሺ ትላለች። አይ ምንም አትልም። ጥሩ ጭንቅላት አለ። አንተ ይህንን ማድረግ ቻልክ እንስማማለን። እኔ የምፈልገው ሀብቱ በእጄ ማስገባት ነው። ነገር ግን ከዚህ ጀርባ ያሰብከው ተንኮል ካለ አደጋው ከባድ ነው። ወጣልኝ ያልኩ አንዴ ነው። ወጣ
ከውሃን በወጣ እንደ ባህራሳ ነፍሴ ተጨነቀች ሆነብኛ በዛ እባክህን ሆዴ መጀመር አለብሽ። ምን አባል ሰራ መጣ? ተውን ያናግራለሁ። ምን ልሰራ መጣ? ኤዲ ተሻለሽ? ምን አገባ? ውጣልኝ። ሁለተኛ እንዳመጣ ውጣልኝ። እሺ ይቅርተው። ሰነት እንደምን ነሽ? ሰላም ነው ወንዴ? ሰኒ በእግዚአብሔር እምቢ እንዳትይ። ለመጨረሻ ጊዜ አንድ ነገር ላስቸግርሽ ነው። እንደባለፈው ልታስተበጥበኝ እንዳይሆን። አይደለም። እና ታዲያ ለምን ፈለከኝ? ተገናኝተን እናውራ። እኔ እንደዚህ ያለ ችግር ውስጥ መግባት አልፈልግም። ግዴለሽም። እሺ በይ። ዊ ወንዴ አስጨነከኝ። እሺ የት ነው ያለሽው? መጣሁ መጣሁ። ኤርሚያስ አለ ደግሞ። ከሱ ምን ፈለግ? ምን ቀራችሁ? እሱ በሌለበት ናናግሪ ስለፈለኩ ነገሮቹ ሁሉ ያደረኩት አንቺ ተስፋ ቆርጠሽ ከኔ እንድትርቂ ለማድረግ እንጂ አንቺ እንደምታስቡ ከ
ከሷ ጋር ምንም የተለየ ግንኙነት የለኝም። እሷንም አስቸግሬ ይዣት የመጣሁት ነገሮችን ተረድተሽ እንድታምኚኝ ብዬ ነው። ወንደስ አሁንም ሌላ ውሸት አጨምርብኝ። ለምንድነው ነገሮችን ስብስብ የምታደርጋቸው? ኤደን እኔና እሱ ምንም አይነት ግንኙነት የለንም። እመኚ እባክሽ። እሺ ለምን ከኔ መራቅ ፈልግ? ምክንያቱን ልነግረኝ ትችላለህ? አልችልም። ልነግረኝ የማትችል ከሆነ ደግመ እየመጣ አታቁስለ። አንድ ጊዜ ቆፍረ ቀብረህ። ኤዲ አንዴ አይሰማ። ምንድን ነው የምሰማው? ኤዲ ልቀቀኝ። እማማ ትሙት። የእውነት ከልቤ እወድሻለሁ። የማነግርሽ ያስጨነቀኝ ጉዳይ ገጥሞኝ ነው። ነገሮች መስመር ሲይዙና ሲስተካከሉ ያኔ ትረጅኛለሽ። እውነቱን ማወቅ ከፈለግሽ ኤርሚያስ ሳያውቅ ነገ ጠዋት ሁሌ የምንገናኝበት ቦታ ነው። ምን የተለየ ነገር አለ? ኤዲ እሺ በይ። ሰወድሽ እሺ በይ። እወድሻለሁ። ነገረኛ ነገረኛ አባትሽን የገደላቸው ኤርሚያስ ምን? ምንድን ነው የምታወራው? ፍቅሬን ተስፋዬን አጨለመ ህይወቴን ካመሰቃቀልከው በኋላ እንደገና አዳለኝ ከምለው ወንድሜ ጋር ልታጣላ ይመጣ? ዳግም ልትጎዳ ይመጣ? ወንዴ እመኝኝ። ሄድ ልቀቀኝ። እኔ አልጎዳሽ። ልቀቀኝ ልቀቀኝ። አንዴ አዳምጭ። ኤርሚያስ እምወደው ወንድሜን ጓደኛዬን ማሽን ገሉታል። እናቴን አፍኖ ይዟታል እያልኩሽ ነው። ተረጋግተሽ ስሚኝ። አልሰማህም። ተረጋግተሽ ስሚኝ። ውሸታም ከሃዲ። ያው የነገርኩሽን ነግረሽው ነገሮች እንዳታበላሽ ሄደን ትዳር አጋር የሚሆንሽ ትክክለኛ ሰው ስታገኝና ስትመርጪ ከሱ ጋር አብራችሁ ከፍታችሁ አንብቡት። ኤርሚያስም ቢሆን ስለዚህ ደብዳቤ እንዳትነግሪው።
ልጄ ከፊት ለፊትሽ ትልቅ አደጋ እንደተጋረጠ ለነግርሽ ወዳለሁ። አጠገብሽ ሆኜ ላግዝሽ አልችልም። ምክንያቱም ይህን ደብዳቤ እስክታነብ ድረስ በሕይወት አልቆይም። እኛ ቤተሰብ ውስጥ ያለው አደጋ ኤርሚያስ ነው። ኤርሚያስን አስታውሳለሁ። እኔ ላሳድገው ካመጣሁት የሁለት ዓመት ልጅ ሳለ ጀምሮ በደንብ አውቀዋለሁ። በጣም አስቸጋሪ ልጅ ነው። እንደ አባት ወደ መልካም አስተሳሰብ እንዲመለስ ብሞክርም አልተሳካልኝ። እሱ በጣም ጨካኝ ልጅ ነው። ታሪኩ ብዙ ነው። ለእኔ አልጋ መያዝ ፓራላይዝ መሆን ሰበቡ እሱ። ምክንያቱም እኔን ገሎ ሀብቱን መውረስ እንደሚፈልግ ገብቶኛል። ስለዚህ ሀብቱን በሙሉ በአንቺ ስም አድርጌዋለሁ። ኤርሚያስንም ሜዳ ላይ እንዳይወድቅ 50%ን ስጭው። ይህን ደብዳቤ ከባልሽ ጋር እንድታነቢው የፈለግኩት ኤርሚያስ አንቺንም ከማጥቃት እንደማይመለስ ስለማውቅ ነው። አሁን ቢያንስ ባልሽ አብሮሽ ስላለ አብራችሁ ሆናችሁ መብትሽን ማስከበር እንድትችይ ነው። ልጄ እወድሻለሁ። ሀብቱን በሙሉ ይሰድና ማማን ይመለስልኝ። ሀብቱን የማይወስድም ማማን እናስፈታታለን። ሄሎ፣ የምትፈልገው ዶክመንት በሙሉ እጄ ላይ ነው። ያንን ማደርገውና ምሰጥ ግን እናቴ እጄ ስትገባ ነው። በጣም ጥሩ፣ መልሼ እደውልልሃለሁ። እሺ። ኤዲ ወይ? ብርጭቆ ሰርጋችሁ አባባ በሌለበት ሊሆን ነው። ምን አለበት አባባ በሕይወት ኖሮ ይህን ደስታሽን ቢያይ። እሱ የፈጣሪ ፍቃድ ነው። ደግሞ ምን ችግር አለው? አንተ አለህልኝ አይደል? ይሁንም አባባ ቢኖር የበለጠ ደስ ይለኝ ነበር። እሱስ ልክ ነህ። ለነገሩ አባባ ቢኖር ያዘጋጅልሽ ከነበረው በላይ አዘጋጅቼልሻለሁ። የአባባን ስም አታንሳብኝ። ምን ሆነሻል? እንግዳ ስሜት እያየሁብሽ ነው። አባባ ምን ያህል እንደምወደው ታውቂያለሽ? ለዛ ነው አባባን ያጣነው ሁላችንም ነን። በርታ በይ።
ወጥቷል። ስለ አባባ የሚያወራው ነገር አስከፋኝ። አልቻልኩም። የአባቴ ገዳይ ነው። ፊት ለፊት እያስመሰልኩ ሳወራው ምን ያህል እንደከበደኝ እኔ ነኝ የማውቀው። የት ነህ? አውቄዋለሁ። መጣሁ። አባትሽ ገዳይ መሆኔን አውቀሻል ማለት ነው። አትጠገኝ። ቆንች ማትሽሻ እንዳልገልሽ ፈርተሻል ማለት ነው። ነገርኩ። አትጠገኝ። ስትቆም ዳዴ ላስባለ፣ ሲርብህ ላጎረሰ፣ ወርቀ ላነሳ አባት ያላዘኑ እጆች እንዴት ለኔ ይራራሉ? ቤት ውስጥ ሰው አለ። ሞኝ ነሽ። አንቺና አባትሽን መግደል የቻለች እንዴት ዘበኛና ሰራተኛ መግደል ያቅተዋል? አንተ የምትፈልገው ገንዘቡን ነው አይደል? እኛ የምንፈልገው ደግሞ ማማን ነው። አትጠጋኝ። አንቺም አትሻ። ስምምነታችን ወንደሰን መናገር አለበት። የሀብት ውርስ ዶክሜንቱ በእናቱ ክፍል ይሆናል። እሱንም እናቱን መገላችሁ። ከዚህ በላይ አንቺ መቆየት አስፈላጊ አይደለም። ነገሩን የበለጠ አወሳሰብኩ። እናትን እንድገላት አስገደድኩ። እኔ መጀመሪያ የፈለግኩት ሀብት ብቻ ነው። አባባ ሀብቱን ከኔ ሲያሸሽ ገደልኩት። እሱን ስገለው አንተ ስላየ ሚስጥር ጠብቅ ብለህ እምቢ አልክ። ጓደኛህን አስገደልኩ። ምርጫ ኤደንና ዶክመንቱን ትሰጠኛለህ፣ እናትን ለቅ ያ ካልሆነ እናትህን ደግመ ስለማታገኛት በዚሁ ተሰናበታት። ልጄ ስለ እኔ ምንም አታስብ። እኔን የቀደመ ይወስደኛል። አንተ ግን ትክክለኛና ያመንክበትን ነገር ፈጽም። አደራ ኤደንን ለእኔ ስትል እንዳትጎዳት። አንቺ ብቻ ሄሎ ሄሎ አንድ ሰዓት ሰጥቻለሁ ሳይረፍድ ድረስ
ምንድን ነው ያለ? ዶክመንቱን ወስጄ ሰጠዋል። አንቺ እዚህ ትጠብቂኛለሽ? አብረን ለምን ሄደው? ይገልሻል። የሚፈልገው ዶክመንቱን ነው አይደል? እኔ ይዤለት ሄዳለሁ። በቃ ዶክመንቱ ከሰጠው በኋላ ዝም የሚል ይመስላል? እኔን ካላገኘው ሁለታችሁንም ይገላችኋል። ምንም ነገር ማድረግ ካልቻለ የሚመጣውን ነገር በጸጋ መቀበል። ወንድ ኤርሚያስ አባቴን ገደለው። ማጅን ገደለው። እናንተን ከገደላችሁ ከዛ በኋላ እኔ ብተርፍ የምጓጓለት ህይወት ያለ ይመስላል? ኤድ እንጂ ምንም እንድትሆኝብኝ አልፈል። የማየን ጉዳይ እኔ ልወጡ አይሆንም። ብንሞትም ብንተርፍም አንድ ላይ ነው መሆን ያለበት። ወንዴ ይህ ሁሉ ችግር በእኔን የደረሰብህ በጣም አዝናለሁ። እወድሃለሁ ወንዴ። እኔም እወድሻለሁ። ሂድ። ምንም ነገር ቢፈጠር ምንም ነገር ቢሆን እወድሻለሁ። ኤደንስ ዶክመንቱን አይደለ እንዴ የምትፈልገው? ይኸው የምትፈልገው ዶክመንት። አቁም! ይሄ ዶክመንት ያለ ኤደን ዋጋ የለው። ኤደን የታለች? ቆይ ምንድን ነው የተነጋገርኩ? መጀመሪያ ስንነጋገር እኮ እኔ ዶክመንቱን ልሰጥህ፣ አንተ ደግሞ ኤደንና እናቴ ልትወልጂ ነው አይደል የተስማማ ነው? ታዲያ አሁን ለምንድን ነው? መልስልኝ፣ የት አለች? አላየኋትም። እንግዲያውስ እናትህን አትወስድ። አለ ደግሜ ልጠይቅ፣ ኤደን የት አለች? ነገርኩ፣ አላየኋትም። እኔ ነው አይደል የምትፈልገው? ይኸው እሷን ተዋት። ወንዴ ማሚ ሂዱ። አልወጣም። እደፍሃለሁ። አልወጣም። ህይወቴን ቀምተኝ ይኖር ይመስላል? Thank you.
የዘጠኝ ቤቴ አብሮ አደግ ወንድሜ መከታ ጋሻዬ የደስታ ዓለሜ ፍቅሬን መቤቴ አዋህዶ ሰርቶ አነጻት ወቴ አነጻት ወቴ ሰናይ ሰናይ የሺማርት የአይንዎ ሲሳይ ምርጥ ጥሬ ስጋ በደም ባለኛጋ የሺጤፍ እንጀራ ዝናው የሚጠራ ለባልትናው ጤት የሺናት እመቤት የሺማርት ብቅላለ ነጻ መጠጥ አለ ጣፋጭ ኬክ የሺማርት ያማርጡ በአይነት በጣም ለቸኮለ ድራይቭ ትሩ ማለ የሺማርት ከገዙ ያተርፋሉ ብዙ ለፍጥነት ለጥራት ምን ጊዜም የሺማርት